የተባበሩት መንግስታት የሰብአዊ መብቶች ምክር ቤት 48ኛ ጉባኤ ከትናንት ሰኞ ጀምሮ በጄኔቫ እየተካሄደ ሲሆን በትናንቱ ከሰዓት በኋላ ውለውም በኢትዮጵያ በተለይም በትግራይ ክልል ስላለው የሰብአዊ መብት ሁኔታ ተወያይቷል። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ወይዘሮ ሚሼሌ ባሸሌት በኢትዮጵያ ያለውን አሁናዊ የሰብአዊ መብት ሁኔታና ድርጅታቸው ከኢትዮጵያ የሰብአዊ መብት ኮሚሽን ጋር እያካሄደ ስላለው የምርመራ ሂደት ለጉባኤው መግለጫ ሰጥተዋል። በመግለጫቸውም ባለፉት ወራት የታየው የሰዎች እስር፣ ግድያ፣ ዘረፋና የጾታ ጥቃት የፍርሃት ድባብ የፈጠረና በርካታ የትግራይ ማህበረሰብ አባላትም እንዲፈናቀሉና እንዲሰደዱ ያደረገ መሆኑን አውስተዋል። በዚህ ሁኔታም ቢሆን የኢትዮጵያ መንግስት ድርጅታቸው ከኢትዮጵያ የሰብአዊ መብት ኮሚሽን ጋር ምርመራ እንዲያካሄድ መፍቀዱን ኮሚሽነሩ አድንቀዋል። I appreciate the government of Ethiopia cooperation with the OHCHR Ethiopia Human Rights Commission joint investigation. በትግራይ ክልል የደረሰው የሰብአዊ መብት ምርመራ እየተካሄደ ባለበት ወቅት የትግራይ ኃይሎች በሌሎች ክልሎች ግድያዎችን ጨምሮ በርካታ የሰብአዊ መብት ጥሰቶችን እየፈጸሙ ስለመሆኑም ኮሚሽነሯ በመግለጫቸው ጠቅሰዋል። የኢትዮጵያ የሰብአዊ መብት ኮሚሽን ፕሬዝዳንት ዶክተር ዳንኤል በቀለ በበኩላቸው ለምክር ቤቱ ባደረጉት ንግግር ኮሚሽናቸው ከመንግስታቱ ድርጅት ጋር እያካሄደ ያለው ምርመራ እየተጠናቀቀ መሆኑን ጠቅሰው ዝርዝር መረጃውን የምርመራው ውጤት ይፋ እስከሚሆን መጠበቅ እንደሚያስፈልግ አስታውቀዋል። ዶክተር በቀለ ምክር ቤቱ ባለፈው ሐምሌ በኢትዮጵያ ላይ ያሳለፈው ውሳኔ የኢትዮጵያ መንግስት የተኩስ አቁም እርምጃ ከወሰደ በኋላ መሻሻሎች ታይተው የነበር መሆኑን ከግንዛቤ ውስጥ ያስገባ እንደነበር አስታውሰው ከዚያ በኋላ ግን ቲፒኤልኤፍ የተኩስ አቁሙን ስምምነት በቅድመ ሁኔታ ማጠር ብቻ ሳይሆን በጎረቤት ክልሎች ላይም ጦርነት ማወጁ የእርዳታ ስራው እንደተስተጓጎለና ችግሩም እንደተባባሰ አስገንዝበዋል። ዶክተር ዳንኤል አክለውም አጋር ድርጅቶች በኢትዮጵያ የሰብአዊ መብት ችግሮች ላይ ትርጉም ያለው ስራ ለመስራት የአገሪቱን ሁኔታ በውል መረዳት የሚያስፈልጋቸው መሆኑንም አሳስበዋል። If Ethiopia's international partners trying to address the human rights crisis are to have a meaningful and constructive role, they should always work with full understanding of history and የኢትዮጵያ አጋሮች በሰብአዊ መብት ችግሮች ላይ ተጨባጭ ለውጥ ለማምጣት የአገሪቱን ታሪክ ከግንዛቤ ውስጥ ባስገባና በማከለ ሁኔታ መስራት፣ የፖለቲካውንም ውስብስብነት በውል መረዳት ይገባቸዋል በማለት ሁኔታዎችን በትክክል መረዳትና ማወቅ የተሻለ ውጤት ለማስገኘት ያለውን ጠቀሜታ አስገንዝበዋል። ኢትዮጵያ ጠቅላይ አቃቢ ሕግ ፕሬዝዳንት ዶክተር ጌዲዮን ቲሞቴዎስም በምክር ቤቱ ስብሰባ ተገኝተው የመንግስታቸውን አቋም አስረድተዋል። መንግስታቸው በጦርነቱ ምክንያት የተፈጸሙ ወንጀሎችን ለማጣራትና እርምጃም ለመውሰድ የበኩሉን ጥረት እያደረገ ቢሆንም የመንግስታቱ ድርጅትና የኢትዮጵያ ሰብአዊ መብት ኮሚሽንም የበኩላቸውን የምርመራ ስራ እንዲሰሩ የፈቀደ መሆኑን አስታውቀዋል። ምርመራው ምንም እንኳን መንግስት የተኩስ አቁም እርምጃ ከወሰደ በኋላ ቲፒኤልኤፍ በአፋርና አማራ ክልሎች ያካሄደውን ወረራ ተከትሎ የተፈጸሙትን ወንጀሎች የማያካትት በመሆኑ የተሟላ ባይሆንም የምርመራውን ውጤት ግን ተቀብሎ የበኩሉን እርምጃ ለመውሰድ ዝግጁ መሆኑን አስታውቀዋል። በሌላ በኩል ግን ዶክተር ጌዲዮን የአፍሪካ ሰብአዊ መብት ኮሚሽን ከመንግስት የቀረበለትን አብሮ የመስራት ጥያቄ ሳይቀበል ምርመራውን ብቻውን በስደት ከሚገኙና በወንጀል ከሚፈለጉ የቲፒኤልኤፍ አባሎች መረጃዎችን በመሰብሰብ ስራውን ለማካሄድ በመምረጡ መንግስታቸው እውቅና የማይሰጠው መሆኑን አስታውቀዋል። በመጨረሻም ዶክተር ጌዲዮን መንግስታቸው የሰብአዊ መብቶችን ይዞታ ለማሻሻል ከዓለም አቀፉ ህብረተሰብ ጋር የሚሰራ መሆኑን በማረጋገጥ ቲፒኤልኤፍ ግን በአፋርና አማራ ክልሎች በሚያካሄደው ጦርነት የጅምላ ግድያዎችን በመፈጸሙና የልጅ ወታደሮችንም በማሰለፉ ሊያወግዘው እንደሚገባ አሳስበዋል። ዓለም ሊነቃና ቲፒኤልኤፍ ራሱ ወራሪ እንጂ የጥቃት ሰለባ ለመሆኑንም ሊያውቅ ይገባል ሲሉም ጥሪ አቅርበዋል። It is high time that the world wakes up to the reality that the TPLF is the aggressor and not the victim in this tragedy. ገበያው ንጉሴ ለዲደብሊው ብራስ። መራሄተ መንግስት አንጌላ ሜርክልን ለመተካት በምርጫ የሚወዳደሩት 3 እጩዎች ባለፈው እሁድ በቀጥታ የቴሌቪዥን ስርጭት ክርክር ገጥመው ነበር። ከሶሻል ዲሞክራቶቹ ኦላፍ ሾልዝ፣ ከክርስቲያን ዲሞክራቶች ህብረት አርሚን ላሼት እንደዚሁም ከግሪን ፓርቲ ወይም አረንጓዴው ፓርቲ አናሌና በርቦክ 3 እጩዎች ናቸው። ክርክሩ እንዴት ነበር ይልማ? ክርክሩ እንደተለመደውና እኛ ድሮ እንደምናውቀው በዛን ጊዜ ደግሞ 3 ፖለቲካ ድርጅት መሪዎች ብቻ ሳይሆን 2 ነበር የሚቀርቡት። ኃይለኛ እና ደግሞ ፊልፊት የሆነ ማንነትን የሚታይበት መድረክ አድርገው አንደኛው ሌላውን ድክመቱንም ስህተቱንም የሚያሳይበት ነበር። እንደዛ አይነት ሆኖ አይደለም ያየሁት። ትንሽ ፈዘዝ ያለ ነው፣ ትንሽ ለዘብ ያለ ነው። እንዳውም ከናካቴው አንዳንድ ሀተታ አቅራቢዎችም እንደጻፉት
ከሶስቱ ልዩነቱ ምንድነው ብሎ አንድ እንግዳ የሆነ ሰው ለሚጠይቅበት ነው። ነገር ግን ጀርመኖች ከ16 አመት ወይዘሮ አንገላ ሜርክል የቻንስለር ዘመን በኋላ የፈለጉትና የሚሄዱት መንገድ ለዘብ ባለ ነገሮችን ቀስ ብሎ በመራመድና በማየት በአውሮፓና ባለም ያላቸውን ቦታ ደግሞ ከቁጥራቸው እንዳይወጣ የሚያደርጉበት ትንሽ ምሳሌ የሚታይበት ሁኔታ ሆኖ ነው ያገኘሁት። ሆኖም ግን የክርስቲያን ዲሞክራቱ ፓርቲ እጩ አርሚን ላሸት ሙከራ አድርገው ነበር ከአንዴም ሁለቴ የሶሻል ዲሞክራቱን እጩ ሚስተር ኦላፍ ሾልስን የገንዘብ ሚኒስቴር ናቸው። ከዛን ቀን ሁለት ቀን ቀደም ብሎ ፖሊሶች መጥተው አንዳንድ ሰነዶችን ወስደው ነበር። የገንዘብ የሚጠፋበት የንግድ ነገሮችን የሚያካሂዱ አንዳንድ ማረጋገጫና መጨበጫ የወሰዱትን እርምጃ ለማጣራት በሚል በተለይ ኮሎኝ አካባቢ ከቦን ራቅ የማይለው የሄዱበት ቦታ ነው። ያ ነገርን አንስተው ሶሻል ዲሞክራቱን እጩ ለማጥቃት ደካማ ነው የሚለውን አስተያየት ህዝቡ እንዲይዝ ለማድረግ ሞክረው ነበር። ነገር ግን እሱም አልተሳካም። ምክንያቱም ሰውየው የተወረወረውን ነገር ጎንበስ ብሎ ወይም ዞር ብሎ ነው ያሳለፉት። ዝርዝር ነገር ውስጥ አልገባም። ይህንን ወደፊት ህግ ነው የሚያየው ፍርድ ቤት። ስለዚህ ይሄ አሁን ቦታው አይደለም ብሎ ነው ያመለጡት። 90 ደቂቃ የፈጀው ክርክር ሲጠናቀቅ ኢንፍራቴስት ዲማ የተባለ የጥናት ተቋም ካነጋገራቸው 1500 ሰዎች መካከል 41 በመቶ ኦላፍ ሾልዝ የበለጠ አሳማኝ ሆነው እንዳገኙዋቸው ምላሽ ሰጥተዋል። ይሄ በምዕራባውያኑ ኦፒኒየን ፖል የሚባለው መሆኑ ነው። 27 በመቶ አርሚን ላሼት፣ 25 በመቶ ደግሞ አናሌና ቤርቦክ አሳማኝ ሆነው እንዳገኙዋቸው መልስ ሰጥተዋል። የዚህ ክርክር ተጽዕኖ ምንድን ነው በድምፅ ሰጪዎች ላይ? ስለ መጪው ምርጫስ ምን ይናገራል? መቼም ያልታሰበ ክስተት ነው የተደረገው። የሶሻል ዲሞክራት እጩ ሚስተር ኦላፍ ሾልስ ተስፋ የላቸውም፣ የትም ሊሄዱ አይችሉም። እንዳውም ሶሻል ዲሞክራቶቹ ከፖለቲካ መድረክ ላይ ወድቀው ቦታውን ወይ ለአረንጓዴዎቹ ወይም ለሌሎቹ የሰጡበት ዘመን ነው ተብሎ ያለፉትን አመት ሲወራ ነበር። ባልታሰበ ሁኔታ ሚስተር ኦላፍ ሾልስ በህዝብ ዘንድ ተወዳጅ ሆነዋል። ረጋ ብሎ የሚናገሩ ፖለቲከኛ ናቸው እና ደግሞ የስራ ልምምድ አላቸው ተብሎ ነው። እንደምናውቀው ምክትል ቻንስለርም ናቸው። ሚኒስትር ሆነውም ሲሰሩ የሚታወቁት ለረዥም ጊዜ ነው። ስለዚህ አንድ ከውጭ የጀርመንን በተለይ የበርሊንን የፖለቲካ መድረክ የማያውቅ ሰው ከምናመጣ ይሄንኑ የምናውቀው ሰው ሊሆን ይገባል፣ ቢሆንም ያዋጣል የሚል መንፈስ ነው የተነሳው። ወይዘሮ ቤርቦክ የስራም ልምምድ የላቸውም፣ ኃላፊነትንም ተሸክሞ የሰሩበትም አንድ የሚኒስትር ቢሮ የለም። እርግጥ አርሚን ላሼት የኖርድራን ቬስትፋልን ጠቅላይ ሚኒስትር ናቸው። ያም ቢሆን በቅርብ ጊዜ ነው ኃላፊነቱን ተቀብሎ የጀመሩት፣ 4 ዓመታቸው ቢሆን ነው። ስለዚህ ያለውና ነገሩን የሚያውቅ የቆየ ሰው ሊሆን ይችላል የሚል ነው። ከዛ አልፎም ደግሞ ሚስተር አርሚን ላሼትም አንስተው ጀርመን ወደ ግራ እያዘነበለች ነው የሚለውን ነገር ነው ያነሱት። ወጣቱ ትውልድ ሌፍቲስቶቹን የሚመርጡት ዲሊንከን፣ ወጣቱ ትውልድ አረንጓዴውን የሚመርጡት እና ሶሻል ዲሞክራቶቹ አንድ ላይ ሆነው ከ16 ዓመት የአንግላ ሜርክል አገዛዝ በኋላ አዲስ ነገር ማምጣት ይችላሉ የሚል ነው። የአየር ጸባይ ጉዳይ አለ እንደምናውቀው፣ ብዙ ሪፎርም መደረግ አለባቸው የሚባሉ አሉ። የጡረታ ጉዳይ አለ፣ የሰራተኞች ደሞዝ ጉዳይ አለ። እነዚህን ግራ የሆኑት ሶሻል ዲሞክራቶቹ፣ ግሪኖቹ እና ዲሊንክ የሚባሉት አንድ ላይ ለውጥ ሊያመጡ ይችላሉ የሚል ነው። ግን አብዛኛው የጀርመን ህዝብ ወስነዋል። ግማሾቹ በኮሮና በሽታ የተነሳ በደብዳቤ የምርጫ ወረቀታቸውን ልከዋል። ግማሾቹ በግልጽ ሶሻል ዲሞክራቶቹን እንመርጣለን ብለዋል። የተወሰኑት የክርስቲያን ዲሞክራቶቹን፣ አረንጓዴዎችን እንመርጣለን ብለዋል። አሁን የቀረው 22% የሚሆነው ነው። አሁን የሚቀሩትን 3 ሳምንትም የዚህም የቴሌቪዥንም ፊልሚያም የተካሄደው 22% የሚሆነውን ወላዋይ የሆነውን ማንን መምረጥ ገና ውሳኔውን ያልሰጠውን የህዝብ ክፍል ለመሳብና ለማሸነፍ ነው። ከ2 ሳምንት በኋላ ይለይላቸዋል። ይልማ፣ በጣም አመሰግናለሁ። የኢትዮ ቴሌኮምን 40% ድርሻ ለመሸጥ የሚረዳው የመወዳደሪያ ሀሳብ መጠየቂያ ዛሬ በገንዘብ ሚኒስቴር ይፋ ተደርጓል። በልዩ ልዩ መመዘኛ መስፈርቶች እሴት መጨመር የሚችሉ የሀገር ውስጥም ሆነ የውጭ ኩባንያዎች በጨረታው እንዲወዳደሩ ተጋብዘዋል። ይህ ውሳኔ መንግስት የግል ክፍለ ኢኮኖሚውን ሚና ለመጨመር የመንግስትን የልማት ድርጅቶችን ውጤታማነት ለማሻሻል መፈለጉን ተከትሎ የመጣ ነው። የምጣኔ ሀብት ባለሙያ የሆኑት አቶ ሁሴን አሊ የኩባንያው ከፊል ድርሻ መሸጥ አለበት የሚለውን የሚጋሩ ሰው ናቸው። ነገር ግን ጉዳዩ ጥንቃቄ ያሻዋልን ብለዋል። ምናልባት ከዛኛው ለየት ያለ ሂደትና ለየት ያለ ጥንቃቄም ስራም ይጠይቃል። ምክንያቱም ኦፐሬሽን ፍቃድ ላይሰንስ ስትሰጥ ኦፕሬት የማድረግ ፍቃድ ነው የምትሰጠው። ላይሰንስ ነው የምታደርገው፣ ልክ እንደ ንግድ ፍቃድ ነው። ይህኛው ግን አክሲዮን ነው የምትሸጠው። ብዙ የቫሉዌሽን ስራ፣ ዋጋውን የመተመን በደንብ ማወቅ
ኢትዮ ቴሌኮም አሁን ምን ያህል ውዝ ያደርጋል ያንዲቹን አሴቱን በደንብ መስራት እና ፊውቸር ግሮዝን በዚሁ ዲስካውንትድ ካሽ ፍሎውን ሁሉ መስራት ሪል ፋይናንሻል አካውንቲንጉን በደንብ መስራት ሁሉ የሚጠይቅ ነው እና ምናልባት ከፍተኛ የሆነ ስክሩቲኒ የሚጠይቅ ባለሙያም ኢቨን ፖለቲካሊም ጥንቃቄ የሚፈልግ ነው። ምክንያቱም አንስ ጋር ካረክ በኋላ የማኔጅመንት ሹም አብሮ ይመጣል። ስጋት የፈጠረባቸው ጉዳይ ምን እንደሆነ የተጠየቁት ባለሙያው የኩባንያ ዋጋ ምን ያህል መሆኑ በደንብ መጠናት አለበት ከሚለው በተጨማሪ በሺዎች የሚቆጠሩ ሰራተኞች ሊቀነሱ ይችላሉ የሚለው መሆኑንም ጠቅሰዋል። ኢትዮ ቴሌኮም የሀገሪቱ ትልቅ ቤት ወይም እዳ ከተሸፈኑ ድርጅቶች አንዱ ነው። ወደ 10 ቢሊዮን አይ ዶንት ኖ ከዳ በጣም ከፍተኛ ያለበት ነው። ከሀገር ውስጥም ከውጭ አበዳሪዎች ጭምር ኢትዮ ቴሌኮም እንደሚባለው ብዙ ወዳሁን የሚከፍለው የጨረሰ አይደለም። ከዳያቢሊቲም ከአሴትም አንጻር እንደዚሁ ምን ያህል አሴት እንዳካበተም ማለት ምን ያህል ውርዝ ያደርጋል። ውርዝ ካላደረገ አለመሸጥም እኮ አማራጭ ሊሆን ይችላል። ውርዝ የሚያደርግ ከሆነ ደግሞ ሪሊ ምን ያህል ነው ውርዝ የሚያደርገው? መሸጥ በራሱ እንትን ስትል እኔ የምደግፈው ነው። ፐርሰናሊ መደገፍ ያለበት ነው። ብዙ ኦብጀክቲቭ ስላለው ግን ይሸጥ ይባል እንዳለው ብዙ መሰረት ያለባቸው ስራዎች ስላሉ ነው። እነዚህ ችግሮች ሊፈቱ የሚችሉትም በተቆጣጣሪው አካል ጥንካሬ መሆኑንም ባለሙያው ያብራራሉ። የቴሌኮም ቁጥጥር ባለስልጣን ኤፊሸንሲም እዚህ ላይ ነው የሚታየው። የመቆጣጠር ሬጉሌት የማድረግ ሁለት ድርጅት ሶስት ድርጅት አንድ ላይ በፕራይስ ሴት እያደረጉ የኦሊጎፖሊስቲክ የሚመስል አይነት አሁን ሞኖፖሊን ያለው ከሞኖፖሊ ትንሽ ከፍ ያለ ግን ስቲል ኮምፒተንት ያልሆነ አይነት ኢንዱስትሪ እንዳይኖር ማድረግ እዚህ ላይ ነው እንግዲህ የመንግስት ድርሻ የሬጉላቶሪ ኦቶሪቲው የቁጥጥር ባለስልጣኑ ድርሻ የሚኖረው ማለት ነው። ሊቀረፍ የሚችለው አሁን ባልኩ በሬጉላቶሪ ኦቶሪቲ ነው። ኮምፒተንት የሆነ የቴሌኮም ኢንዱስትሪ ለማምጣት ሁለቱም ጥብጫዎች ወሳኝ ናቸው። ግን በዋናነት ይህ የሚመሰረተው በእኛ የሬጉላቶሪ ካፓሲቲ የቁጥጥር ባለስልጣኑ አቅም እና ሂደቱን የመምራት ጉዳይ ላይ ነው። በጉዳዩ ላይ ከገንዘብ ሚኒስቴርና ከመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ መረጃ ለማግኘት ያደረግኩት ተደጋጋሚ ጥረት ለጊዜው አልተሳካም። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር አቶ ባልቻሬቦ የተቋማቸው የቁጥጥር ብቃት በኢትዮጵያ የቴሌኮም አገልግሎት ለመስጠት የተወዳደሩ ተጫራቾችን በማስተናገድ የተመሰረተ መሆኑንም ጠቅሰዋል። በሀገር ውስጥ ላሉ የቁጥጥር ሂደቶች ተገዢ የሆኑ የውድድር ፕሪንስፕሎችን አክብሮ መስራት የሚችል ተቋም ነው መጥቶ የሚቀላቀለው ከኢትዮ ቴሌኮም ጋር ወይንም ኦፕሬተር ነው መጥቶ የሚቀላቀለው። ስለዚህ ሞር ኢትዮ ቴሌኮም አሁን የደረሰበትን ደረጃ እና ጥንካሬ ይበልጥ ወደ ላቀ ደረጃ የሚያደርስ ነው የሚሆነው። ስለዚህ ይህን ያክል በገበያው ላይ የሚፈጥረው ችግር የለም። በቁጥጥር ደረጃም ደግሞ ኦልሬዲ ሬጉላቶሪ ኦቶሪቲው የኢትዮጵያ ኮሚኒኬሽን ባለስልጣን ተገቢውን ዝግጅት አድርጎ ጨርሶ ነው ወደዚህ ሂደት የተገባው። በዚህ በሁለት ዓመት ውስጥ ይህንን ዘርፍ ለመምራት የሚያስችሉ ከ18 በላይ የቁጥጥር ማዕቀፎች፣ መመሪያዎች፣ ደንቦች ናቸው ተዘጋጅተው ውይይት ተደርጎባቸው ጽድቀው ወደ ስራ የተገባው። በአቅም ደረጃም ደግሞ ይሄ ሬጉላቶሪ ተቋም በዚህ በሁለት ዓመት ውስጥ ብቻ የተፈጠረ ሳይሆን ከዚህ ቀደምም በተለያዩ የሚመለከታቸው የዘርፍ ሚኒስቴር መስሪያ ቤቶች ውስጥ የሬጉላቶሪ ስራዎችን ሲሰሩ የነበሩ ባለሙያዎችንም ይዞ ነው የተነሳው። ዓለም አቀፍ አማካሪዎችን በመጠቀም እየሰራ ስለሆነ በዚህ ረገድ ምንም የሚያስፈራ ነገር የለም። ከ115 ዓመታት በላይ የሆነው የኢትዮጵያ የቴሌኮም ኩባንያ ብቸኛና ከፍተኛ ትርፍ የሚያገኝ ሲሆን በዚያው መጠን ከፍተኛ የሚባል ዕዳ ያለበት ኩባንያም ጭምር ነው። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።